ቀጣዩ ሀገራችን ጠቅላይ ሚኒስትር ሰኞ ቃለ መሀላ ላይ ይፈጽማሉ። የዶክተር አብይ አህመድ የሰኞ ውሎ ምን ይሆናል? የትዳር ህይወታቸው ምን ይመስላል? ቀጣዩ ቀዳማዊት እመቤት ማን ናቸው? ይዛቸው በጣም ጥሩ ዮናስ። የኢህአዴግ ምክር ቤት በዚህ ሳምንት የግንባሩን ሊቀመንበር ዶክተር አብይ አህመድ ሆነው እንዲያገለግሉ እንደመረጣቸው ይታወቃል። ኢህአዴግ የግንባሩ ሊቀመንበር አድርጎ የመረጣቸውን ዶክተር አብይ የፊታችን ሰኞ እለት በተወካዮች ምክር ቤት አቅርቦ በቀጣይ የሀገሪቱ ጠቅላይ ሚኒስትር እንዲሆኑ ያቀርባቸዋል። በምክር ቤት ቀርበውም ዶክተር አብይ ከጠቅላይ ሚኒስትር ኃይለማርያም ደሳለኝ እጅ ስልጣን ይረከባሉ ተብሎ ፕሮግራም ተይዟል። አቶ ኃይለማርያም የመሰናበቻ ንግግር ሲያደርጉ በሰኞ እለት ፕሮግራሙ፣ ዶክተር አብይ ደግሞ የበዓለ ሲመት ንግግር ያደርጋሉ። በእለቱ ጥሪ የተደረገላቸው በርካታ እንግዶች የአምባሳደሮች የሚገኙ ሲሆን የተቃዋሚ ፓርቲ አባላትም እንዲገኙ ተጋብዘዋል። ቀጣዩ ጠቅላይ ሚኒስትር ዶክተር አብይ ባለቤት ማን ናቸው የሚለው ጉዳይ ብዙዎችን ሲያነጋግር ቆይቷል። የዶክተር አብይ ባለቤት ወይዘሮ ዝናሽ ታያቸው እንደሚባሉ ለማወቅ ችለናል። ወይዘሮ ዝናሽ ታያቸውና ዶክተር አብይ በቀድሞ ስራቸው በሰራዊቱ ቤት በነበሩ ጊዜ አብረው የተገናኙና የተዋወቁ እንደሆነ ለማወቅ ተችሏል። ዶክተር አብይና ወይዘሮ ዝናሽ ሶስት ሴት ልጆች ያሏቸው ሲሆን ዶክተር አብይ በአሁን ሰዓት ኑሯቸውን እዚህ ሲያደርጉ፣ ባለቤታቸው ግን ከልጆቻቸው ጋር በሀገር አሜሪካን ነበር የሚገኙት። ባለቤታቸውና የልጃቸው አባት ከኢህአዴግ ሊቀመንበርነት ከሆኑ በኋላ ወደዚህ ይመጣሉ ተብሎ ሲጠበቅ ነበረ። እንደተጠበቀውም ቀጣይ ቀዳማዊ እመቤት ዝናሽ ታያቸው በትናንትናው እለት ወደ አዲስ አበባ እንደገቡ ምንጮች ለኢትዮፒካ ሊንክ ገልጸዋል። በመሆኑም በትናንትናው እለት አዲስ አበባ ከገቡ በኋላ ሰኞ እለት በፓርላማ የጠቅላይ ሚኒስትር ርክክብ ከተደረገ በኋላ ማክሰኞ እለት ወደ ቤተ መንግስት ይገባል። አመሰግናለሁ። እንደምን አደራችሁ? ደራሲያን ሲጽፉ እንጂ መድረክ ሲያሞቁ እንብዛም ስለማይታወቅ በብር ቢሆን ብዙ ማድመቅ ትችላላችሁ። በእጃችሁ ደከም ብላችኋል። የተከበራችሁ የሃይማኖት አባቶች፣ በጣም ታላላቅ ደራሲዎች፣ የዚህ ምርጥ ሀሳብ ጠንሳሾች እና አዘጋጆች፣ በሌላ አቅማችሁ ባልታገዘ ጉልበት እንደዚህ አይነት ፎረም ስለፈጠራችሁ እጅግ አድርጌ አመሰግናለሁ። እኔም የዚህ ፎረም ተካፋይ እንደሆን ሀሳቤንም እንዳጋራ እድል በማግኘቴ ትልቅ ክብር ይሰማኛል። ዛሬ ወደዚህ ስመጣ ፓሪስን ከመጎብኘቴ በፊት ፓሪስን በንባብ ያስተዋወቀኝን ሰው ከደጅ አገኘሁት። በእናንተ መካከል ሆኖ ሀሳብ መሰንዘር ቀላል አይደለም። ብዕርና እስክሪብቶ እንድናገናኝ ያበረታታችሁ፣ ከማንበብ ውስጥ እውቀት ጥበብ እንደሚፈልቅ መንገድ ያሳያችሁ ታላላቅ ሰዎች አላችሁ። ሆኖም የሚኒስትሪ ኦፍ ሳይንስ ቴክኖሎጂ ወክዬ ስለመጣው አንዳንድ ሀሳቦች መሰንዘር እፈልጋለሁ። የመጀመሪያው በንባብና በህይወት መካከል ያለውን ትስስር፣ ርዕሱ ዝም ብሎ የተሰጠ ሳይሆን ንባብና ህይወት ከጅምሩ የተሰናሰሉ የማይነጣጠሉ ነገሮች መሆናቸውን ማመላከት እፈልጋለሁ። የሰው ልጅ ተፈጥሮን ማንበብ ከመጀመሩ በፊት ከሌሎች ዱር እንስሳት የማይለይ በተናጠል የሚኖር የማህበር ኑሮ፣ የሶሻል ኑሮ የማያቅ ጥቃት በየቀኑ የሚያጋጥመው ከአደጋም የተነሳ ቁጥሩ ያልበረከተ ህዝብ ነበር። የሰው ልጅ ተፈጥሮን አንብቦ እሳት ከፈጠረ በኋላ እሳትን ለመሞቅ በጋራ ከመሰብሰብ ነው ቋንቋ የተፈጠረው። የመጀመሪያው ተፈጥሮን የማንበብ ሂደት ነው ሰውን ያሰባሰበውና ቋንቋን የፈጠረው። ሰው እየበዛ ሲሄድ በንግግር ሀሳብን መጋራት ብቻውን በቂ ስላልሆነ ነው በስዕል በቅርጽ በኋላም በፊደል ሀሳብን ሸክኖ ማቆየት ለትውልድ ማሸጋገር አስፈላጊ የሆነ። ሰው ተፈጥሮን ማንበብ ካልቻለ፣ ንባቡን ማጋራት ካልቻለ ህይወት መቀጠል አይቻለው። ለዚህም ታዋቂው ደራሲ ማክሲም ጎርኪ በንግግር ውስጥ ብዙ ጊዜ ጎልቶ የሚወጣው ጥበብና ሳይንስ
ህይወትን ለማንበብ ተዋህደው የሚገኙበት አንድ ስፍራ ቢኖር እርሱ መጽሐፍ ነው። መጽሐፍ ብርቱ ጓደኛ ነው። መጽሐፍ እጅጉን አድማጭ የሆነ ጓደኛ ነው። በምክንያት መከራከር የሚችል ጓደኛ ነው። ከእውነተኛው ከሰው ጓደኛ የሚለየው ከተከራከረ በኋላ የማያማ ኮምፕሌን የማያደርግ መሆኑ ብቻ። ብዙ ጊዜ በችግር በመከራ ወቅት እንድንሸጋገር በብዙ የረዱን መጽሐፍቶች የእናንተ የሥራ ውጤቶች ናቸውና እውቀት ብቻ ሳይሆን ጥበብ ብቻ ሳይሆን በጓደኝነትም ብዙዎቻችን ልንላመዳቸው የሚገቡ በጣም ጠቃሚ ሪሶርስ፣ ነገር ግን ልክ እንደ ውሃና አየር የረከሰ ሪሶርስ ነው። ውሃ ሰው ሳይጠጣ ለጥቂት ቀናት መቆየት ይችላል፣ ግን ለዘላለም መኖር አይችልም። አየር ደግሞ ሳይስብ ለሰዓታት መቆየት አይችልም። ሁለቱ ርካሽ የማይገዙ ሀብቶች ሰው ለሞባይሉ የሚያደርገውን ጥንቃቄ ያክል እንኳን አይጠነቀቅላቸውም። ስለረከሱ ግን ኢምፖርታንት መሆናቸውን እምብዛም ሰው ቫልዩ ያደርጋቸው። መጽሐፍም እንደዚሁ ነው። ኢትዮጵያ ውስጥ በሚደንቅ ሁኔታ በኦርቶዶክስ ሃይማኖት ጠዋት ጠዋት አባቶች እየተነሱ ዳዊት መድገም የተለመደ ባህል ነበር። ወንጌልን ለማሰራጨት ብቻ ሳይሆን እምነትን ለማሰራጨት ብቻ ሳይሆን ጠዋት ተነስቶ ቀድሞ ዳዊት መድገም ባህል ነበር። ለአሁኖቹ አገልጋዮች እንደዛ መሆኑ እርግጠኛ አይደለሁም፣ በልጅነት ግን አስተውል ነበር። ይሄ በእስልምና ሃይማኖትም የተለመደ ባህል ነበር። ጠዋት ጠዋት ተነስቶ ቁርአን ይቀራል። ያ የማንበብ ባህል በገጠር ውስጥ የቄስ ትምህርት ቤት መድረሳ ትምህርት ቤት የተባለ ልጆች እየተማሩ እያነበቡ ስለ ደራሲያን እያወጉ እየጓጎም እንዲያድግ ያደርጋቸዋል። በአሁን ጊዜ እውቀት ድርጅቶ የሚቀርብበት መጽሐፍ አንባቢ እያገኘ ስላልሆነ በከፍተኛ ደረጃ የሀብት እጦት ብቻ ሳይሆን የጭንቅላት ድርቀትም እያጋጠመ ነው። ጭንቅላት ትልቁን ኢነርጂ ከምንመገበው 25% ገደማ ኦክሲጅን የሚወስደው ጭንቅላት ነው። የምንመገበው ምግብ አብዛኛው የሚሄደው ጭንቅላታችን ነው። የእግራችንን በብዙ እጥፍ ጉልበት የሚወስደው ጭንቅላት የሚመግበው መጋቢ ስላጣ ባዶ ሆኖ መኖር የግድ ብሎታል። ኢትዮጵያ ውስጥ ቅድም ኮሎኔል እንዳሉት የህንዱ ታሪክ ዛሬ ጅቡቲ አሁን 45 ዲግሪ ሴልሺየስ ነው ሙቀቱ። ናይሮቢ ቴል በጣም ይሞቃል፣ ካርቱም ይሞቃል። ተፈጥሮ እንደዚህ አድሎ የሰጠንን አገር ተገንዝበን ተጠቅመን ለመለወጥ ያልቻልንበት ዋነኛው ሚስጥር ጥበብን የመፈለግ ዊዝደምን የመፈለግ እውቀትን የመፈለግ ዝንባሌያችን ፍራንክ ከመለቃቀም ጋር ሲነጻጸር በእጅጉ የተለያየ በመሆኑ እንደ ሀገር እውቀት የማንሻ ከሆነ እንደ ሀገር እውቀትን የማንፈልግ ከሆነ ያንም ኢንክሬጅ የማናረግ ከሆነ ሄዶ ሄዶ ይሄ ጥቁር ጠባሳ የሆነ ታሪካችን ተከታይ መሆኑ አይቀሬ ነው። ይህንን ችግር ለመቅረፍ ደራሲያን በሰላ ብዕራችሁ ጄኔሬሽን ማስተማር፣ የሚያውቁ ግን የማያውቁ ሰዎች ካሉ እነሱን መሞገት የእናንተ ትልቅ ኃላፊነት መስሎ ይሰማኛል። በእናንተ ብዕር ውስጥ ፖለቲካ ሊዳሰስ ይገባዋል፣ ሃይማኖት ሊዳሰስ ይገባዋል፣ ግብረ ገብነት ሊዳሰስ ይገባዋል። በዚህ ሂደት ውስጥ ትውልድ የማዳን እና እቺን ሀገር የማስቀጠር ኃላፊነት ከማንም በላይ በሚጽፉ ከምንም በላይ ደግሞ ተፈጥሮን ማየት ማስተዋል ጥበብን ማየት በሚሹ ሰዎች ኃላፊነት የወደቀ መሆኑን እንድትገነዘቡ በአንክሮ ማሳሰብ እፈልጋለሁ። ኢትዮጵያ ውስጥ ወጣቶች ለማንበብ ለማወቅ የሚያደርጉት ጥረት የሳሳበት አንዱ ምክንያት ብራንዲንግ ነው። ጽሁፍ መጽሐፍ ደራሲያን አሉ፣ ሀሳብ አፍላቂዎች አሉ፣ የፈለቀን ሀሳብ ከወረቀት ጋር የሚያዋህዱ ሰዎች አሉ። ድርሰቱን ከወጣ በኋላ የሚያሳትሙ አሉ፣ የሚያከፋፍሉ አሉ፣ መልሶም የሚያነቡ አሉ። ይሄ ሰንሰለት ነው። ከዚህ ውስጥ አንዱ ሲበጠስ ጠቅላላ ኢንዱስትሪው ነው የሚወድቀው። ይሄ ደግሞ እንዳይሆን አንዱ ችግር ብራንዲንግ ነው። ቅድም እንዳልኩት ደራሲያን ክሪቲክስ በጽሁፍ ውስጥ የተለመደ ባህል ነው፣ ግን ብራንዲንጋችን በሚንድ መሆን የለበትም። በዚህ አጋጣሚ ዲያቆን ዳንኤል ክብረትን ሳላመሰግን አላልፍም። በሱ ዌብሳይት ላይ ብዙ ጊዜ አዳዲስ መጽሐፎች እንዲተዋወቁ እንዲነበቡ ኢንከሬጅ ያደርጋል።
ጸሐፊዎች አንዱ ራሳቸው ማክበር ያመንገድ ጸሐፍትን ማክበር ነው። የወጣውን ጽሑፍ ራሽናል ሆኖ ክሪቲሳይዝ ማድረግ የሙያ ግዴታ ነው። ግን መጽሐፉን በራሱ እያደነቅን መሆን አለበት። መጽሐፉን እያደነቅን መጽሐፍ የሚደነቅ ነገር መሆኑን እየተናገርን ማንበብ የሚያስወድስ መሆኑን እየተናገርን እዛ ውስጥ ደግሞ የሚታዩ ስንክሳሮች ካሉ ነቅሶ ማውጣትና ማረም ተገቢ ይሆናል። ነገር ግን በጋዜጦቻችን በተለይ የሚታየው ጸሐፍት ሲሞጋገሱ ሲወዳደሱ ሳይሆን ሲወቃቀሱ ሲረጋገሙ ነው። ኔጌቲቭ ኢነርጂ በራሱ ደግሞ የመደመር እና የማጥፋት ኃይል አለው። ስለምንናገረው ነገር በቃላችን ስለምንዘራው ነገር በጣም መጠንቀቅ ያስፈልጋል። እሱኑ ስለምናጭ መጨረሻ ላይ ማለት ነው። በቅርቡ የተረጋገጠው የሳይንስ ውጤት የሚያመለክተው ውሃ በተደጋጋሚ ረግመው በምርምር የተገኘ ውጤት ነው። መጨረሻ ግን ሞለኪውል በጣም የተራራቀ የሚያስጠላ ሞለኪውል ሲሆን በአንፃሩ የተመረቀ ወይም ደግሞ ብለስ የተደረገ ውሃ ልክ ጠበል እንደሚባለው ሞለኪውሉ ጥግግቱ የሚያምርና የሚታይ ሆኗል። ሰው 75% ውሃ ነው፣ 6% አፈር ነው፣ 4% እሳት ነው፣ የተቀረው አየር ነው በውስጣችን ያለው። አብዛኛው ፐርሰንት ውሃ በተደጋጋሚ ከምንዘራው ክፉ ቃል የተነሳ ሞለኪውሉ ካንሰር፣ ሞለኪውሉ ጨጓራ፣ ሞለኪውሉ ስኳር እየሆነ ነው ያለው። 4% ፋየር እሳት ገቨርን እያደረገ ትውልድ የማይከባበርበት የማይጓደድበት ነገን የማያይበት ሀገር እየሆነ ነው። ባህል ወጋችን ቫሊዋችን እየጠፋ ነው። ይህን የማስቀጠል ግዴታ አለብን። ይህ መሆን ስላለበት ነው ዛሬ በጣም አጣብቂኝ የሆነ ጊዜ ቢሆንም ይህንን እድል ላለማጥፋት በእናንተ መካከል ልገኝ የወሰንኩት። ከዚህ ውጪ ደራሲያን ብዙ ጊዜ በዘመናቸው የመከበር የመደነቅ ዝንባሌው አናሳ ነው። በቅርቡ የአሜሪካ ፕሬዚዳንት መጥተው ንግግር ሲያደርጉ በአፍሪካ ማዲባ ብለው ፕሬዚዳንት ማንዴላን ያነሱ ነበር። ሲያነሱ ስለ ትግላቸው ስለ ፖለቲካ አመራራቸው አላነሱም። ማዲባ እንደዚህ ብለዋል ነው ያሉት። ጽሁፋቸውን ሜንሽን ያደረጉት ኦባማ ጥቁር ከለርም ስላላቸው ብዙም አልገረመኝም ነበር። በቅርቡ ግን የኮሪያ ፕሬዚዳንት ፓርክ ሲመጡ ይህ ባደረጉት ንግግር መልሰው ማዲባን ኮት አድርገዋል። ኮት ሲያደርጓቸው የእሱ የአስተዳደር ስርዓት እንዲና እንዲያ ነው አላሉም፣ በመጽሐፉ እንዲህ ብለዋል ነው ያሉት። ስለዚህ ዛሬ በቂ ክፍያ ላይ ከፈላችሁ ይችላል፣ ላትወደሱ ትችላላችሁ። ሳልጠራጠር የምናገረው ግን ትውልድ ሁሌም ሊያወሳው የሚችል ስራ ጥላችሁ ታልፋላችሁ። ይሄ ብቻ አይደለም፣ የፓርክ ንግግር ሎሬት ጸጋዬንም አስታውሷል። ሎሬት ጸጋዬን ደፍረን መናገር የምንችል ኢትዮጵያውያን ስንቶቻችን እንደሆን አላውቅም፣ ከእናንተ ማህበር ውጭ ስንወጣ ማለት ነው። እሳቸው ሲናገሩ ስሰማ ግን በጣም ያስደምመኝ፣ ለካ የእኛው ሎሬት በእኛ በቂ ክብርና ውዳሴ ባያገኙም ለዓለም ያተረፉት ያፈለቁት እውቀት ነበረ የሚል መልእክት አስተላልፎልኛል። እና እናንተም ውስጥ ይህ ነገር እንዲኖር ይህ ግን በምናብ ተጉዞ ዳመናን አልፎ አዳዲስ ያልተዳሰሱ እውቀቶችን ማፍለቅ ካልቻለ፣ ኢማጂነሪ ፓወራችን ሳንገታ መጓዝ ካልቻለ፣ በአገር እድገት ውስጥና ኢኮኖሚ ውስጥ ፊክሽን ብቻውን በቂ አይደለም። ራይት ብራዘርስ አየር ፈጠሩ ተብሎ ሲጻፍ አይቻለሁ፣ ግን አልፈጠሩም። ራይት ብራዘርስ ሳይሆኑ ከአንድ ሺህ ዓመት በፊት የግሪክ ፈላስፋዎች አየርን ከነ ዲዛይኑ ፈጥረዋል፣ ግን አልበረሩበትም። ስዕሉ ዛሬም አለ። እነሱ ኢማጂን ያደረጉትን በኋላ ራይት ብራዘርስ ሪያላይዝ አድርገውታል። ኢማጂኔሽን እና ሪያላይዜሽን የማይነጣጠሩ ወንድማማች ናቸው። ኢማጂን ሳይደረግ ሪያላይዝ ስለማይደረግ በግሪክ ፍልስፍና ዘመን ውስጥ ከኦሽን በታች ሀብት ሊገኝ እንደሚችል ፈላስፋዎች ኢማጂን አድርገዋል። ኦሽኖግራፊ ዛሬ በዓለም ትልቁ ነዳጅ ያለበት መድኃኒት ያለበት ምግብ የሚገኝበት ሆኖ ተረጋግጧል። በብራዚል፣ በህንድ፣ አሜሪካና ኩባም ካስታረቃቸው አንዱ ድልድይ በኦሽኖግራፊ የተደረገ ኮም የጋራ የምርምር ስራ ነው። ይሄ ኢማጂን የተደረገው ግን ከሺ ዓመት በፊት። ስለዚህ ዛሬ ኢማጂን የምታደርጉት ነገር በሆነ ጊዜ ትውልድ ወደ ተግባር ቀይሮ
ከደህነት ከችግር ከእርዛት ሊላቀቅ የሚችልበት መሆኑን ማሰብ ያስፈልጋል። ከዚህ አንጻር ሁለት ሰዎች ማንሳት ማስታወስ ጥሩ ነው የሚሆነው። አንደኛው የቢሆን ዓለም ደራሲ ይኑሩ አይኑሩ አላውቅም፣ ከ25 ዓመት በፊት ቢሆን ዓለም የሚል ድርሰት አቶ ደግሞ የሚባሉ ሰው ተደርሷል። በመቼቱ በአስተሳሰቡና በቀረጻቸው ካራክተሮች ኢማጂነሪ የሆነ ያኔን ወይም ዛሬን በሙሉ የማያሳይ ወደፊትን የሚያሳይ ጽሑፍ ነበር። ከእሳቸው ጽሑፍ ውስጥ በርካታው በዓለም ኢኖቬተርስ ሪያላይዝድ ሆኗል፣ የተቀረውም ይሆናል። በቅርቡም በዴርቶ ጎዳ በሚባለው መጽሐፍ በተወሰነ ደረጃ ኢማጂነሪ ቲንኪንግ ኢማጂነሪ ሀሳቦች ተንጸባርቀዋል። እንደዚህ አይነት የማይዳሰሱ የማይጨበጡ ሀሳቦችን ማቆየት በጣም በጣም አስፈላጊ ነው። እኛ ዛሬ ባንረዳው ባንጠቀምበት ትውልድ ነገ ወስዶ ችግር የሚፈታበትና ካለበት ሁኔታ የሚሸጋገርበት ስለሆነ መጽሐፍ ብሔርን ከብሔር የሚያገናኝ ድልድይ ነው። ባህልን ከባህል የሚያስተሳስር ድልድይ ነው። መጽሐፍ ሰውና ሰው እንዲከባበር እንዲዋደድ የሚያደርግ ትልቅ ሀብት ነው። ሀብት ይዘን ድሃ ተብለን እንዳንቀር በሮቻችሁ ሰልተው ባህላችንን ከፍ ከፍ የሚያደርጉ አንድነታችንን የሚያጠናክሩ ሰላማችንን የሚያጎሉ ከሆነ እኔ ካለ ጥርጥር ላበስራችሁ የምፈልገው ኢትዮጵያ ትልቅ አገር ነች። ምንም ጥርጥር የለውም። ቅድም ከተባለው ህንድ ሳይሆን ከማንም የተሻለ ጭንቅላት፣ ከማንም የተሻለ የማድረግ አቅም እኛ ውስጥ አለ። እኛ ያጣነው ዊዝደም ነው፣ ጥበብን ፍለጋ ነው። ጥበብን የፈለግን እንደሆነ እና ለዛ የምንደመር ከሆነ ካለምንም ጥርጥር ቅድም እናንሳቸው ጥቋቁር ታሪኮች በቅርቡ ይፋቃሉ የሚል ሙሉ እምነት አለኝ። ሳይንስና ቴክኖሎጂ በዚህ ዓመት ከመንግስት በጀት ውጪ ፈንድ በማፈላለግ 6 ላይብራሪዎች በክልል እያደራጀ ነው ያለው። ከላይብራሪ ጋር ተያይዘው እኛ ያለን ፍልስፍና ኦፕን ላይብራሪ የሚባል ነው። በቅርቡ ቢሮችን መጎብኘት ስለሚፈቀድ ትጀምራላችሁ። አንዱ ስራችን በየኮሪደሩ መጽሐፍት ላይብራሪ ተብሎ ላይብራሪያን ተብሎ ሰው መቀመጥ የለበትም፣ ማንም ሰው ኦፕንሊ ማንበብ መቻል አለበት የሚል ፍልስፍና እናራምዳለን። ጽንሰ ሀሳቡ የሚነሳው መጀመሪያ ላይ መጽሐፍ መስረቅ እና ለተለያየ ነገር ቀዶ መጠቀም በየትኛውም ዓለም ነበር፣ እኛም ጋር ይኖራል። ግን ሰምሃው ያንን ሪስክ መሸከም መቻል አለብን። የኋላ ኋላ ቀዶ የተቀለለበት ሰው ሳይቀር ገዝቶ ዶኔት ማድረግ ይጀምራል። ይሄ ደግሞ እንዲሁም መጀመሪያ አቬለብል ማድረግ ነው። እኛ ቆልፈን መጽሐፍን ካልፈረም መታወቂያ ካላመጣህ እያቀብን ሳይሆን አንብበው፣ ስትፈልግም ስረቀው፣ ችግር የለው። ኋላ መልሰ ዶኔት ታደርጓለ። ምክንያቱም መጽሐፍ ሰርቆ ማስቀመጥ ቦታ ማጣበብ ነው። ዛሬ ቅድም ኮሎኔል እንዳሉት በዲጂታል ወርልድ በጣም በርካታ መጽሐፎች እያሉ መጽሐፍ ሰርቆ ማስቀመጥ ዋጋ የለው። ስለዚህ በየቦታው ኦፕን ላይብራሪዎች እንዲፈጠሩ እንፈልጋለን። የምንሰራው ላይብራሪዎች በነፃ ነው ለከተማዎች ዶኔት የምናደርገው። በከተማ ውስጥም ሳይንስ ካፌ ለመጀመር ፓተንትና ዲዛይን ጨርሰናል። ሳይንስ ካፌን የቡናና ሻይ የሚሸጥበትን ቦታ የሚነግዱ ሰዎች ካሉ እኛ ዲዛይኑን፣ ሎጎውን እንዲሁም ጥቂት ኮምፒውተሮችና መጽሐፍ በነፃ ዶኔት እናደርጋለን። ዋና ዓላማው የእውቀት ትራንስፈር ማረጋገጥ ነው። እዛ መሀል የሚገኝ ንግድ አይደለም። እና ላይብራሪ ላይ በብዙ እናግዛለን። በሚቀጥለው አውደሪ እኛም የተወሰኑ መጽሐፍቶች ይዘን እንቀርባለን። በእናንተ መካከል በመገኘት በጣም ደስ ብሎኛል። እጅግ አድርጌ አመሰግናለሁ። አንዳንድ ጊዜ የሆነ ሰው የሰፈራችሁ ሰው ሊሆን ይችላል፣ በጣም የምትወዱትና የምታከብሩት ሰውና አባቴ ሆነ ብላችሁ ትመኛላችሁ። አንዳንድ ሰው ደግሞ አለ፣ የሆነ ሰው ጓደኛ ቀምታችሁ ጓደኛ ማድረግ የምትፈልጉት። የክቡር ሚኒስትሩን ንግግር ምን ነው የእኔ ባረኩት አሰኝቶኛል። በቃ ሰው ሰው የሚል ንግግር ራሳችንን ወደ ውስጥ ጠልቀን እንድንመለከት የሚቆሰቁስ አነቃቂ፣ ታዛቢ፣ አስተማሪ የሆነ ንግግር ስላቀረቡልን ክቡር ሚኒስትሩን አብይ አህመድን እጅግ
እጅግ አድርገን እናመሰግናቸዋለን። እስኪ መደሰታችሁ ወነት ለመናገር ያው ጋዜጠኛ አስቶኑ አንዳንድ ውስጣዋቂ ተሆናላችኋል። ቀደም ሲል የነበሩበት ጽፈት ቤትም ሆነ አሁን እየመሩት ያለው ቢሮ ውስጥ በመጽሐፍ ተከበው የሚኖሩ ሰው ናቸው። እዚህ ስፍራም ለመገኘት መጓጓታቸው የዚህ ውጤት ነው። ስለዚህ ይሄ ነገር እንደ ባህል የሁላችንም መንፈስ እንዲሆን የሁሉም ደግሞ መሪዎቻችን መንፈስ እንዲሆን ጭምር እንመኛለን። በድጋሚ እጅግ አድርገን እናመሰግናቸዋለን። በዛምር ተደረገ ደስካምት ተዛደገ የተፈራን ነው ድግሱ ኩራስ ይከከነ ጅሱ ሳይንስ ደረሰ ደረሰ